ከአንደኛ ክፍል እስከ 8 ክፍል ታችኛው ደረጃ ላይም ተማሪና አስተማሪ ተግባፍቶ እንዴት መስራት እንዳለበት እንደገና ወደ ኋላ ተመልሰን ካልሰራን በዚህ ልክ የምንቀጥል ከሆነ ኢላይ ከደረሱ በኋላ ሌብነት ለማስቀረት ኩረጃ ለማስቀረት የሚደረገው ጥረት ውጤት አያመጣ ጸጥታ ችግር ያለባቸው ሰፈሮች ይለያሉ ይሄን እየተደረገ ስንሰራ ነበር ይሄ ነገር ለምን ወደ ኋላ ተጎተተ መልካም መልካሙን ይዘን የሚጠቅመንን እየወሰድን ያሳደግን የማይጠቅመንን ደግሞ እየተውን እየነቀስን የምንሄድበት ስለሆነ እዚህ ላይ በጥንካሬ ብንሰራ የጤና መድን አባል የሆኑት ገንዘብ መታወቂያ አድሰዋል ስለዚህ ይሄ ነገር ግልጽ ለምን አይሆንም ሰው ታሞ ኪሱስ ገንዘብ ላይኖር ይችላል ገንዘቡን እኮ ይጠቅመኛል ለአመት ይታከማል ብሎ አድሰዋል ለምንድን ነው ግልጽ ሆኖ ለህዝቡ ህዝቡ ወደ ታች የሚጉላላው ምንድን ነው ምክንያቱ እነዚህና ሌሎች የልማትና መልካም አስተዳደር ጥያቄዎች በስፋት በመክር ቤት አባላት የቀረበ ሲሆን ያስፈጻሚ መስሪያ ቤት ኃላፊዎችም ምላሽና ማብራሪያ ሰጥተዋል። ልጆቻችንን በትክክል ይዘን መስራት ብንችል የተሰጡት ቱቶሪያሎች በቂ እንዳልነበሩ ነው መረዳት ቻልነውና ከዚህም በላይ መደገፍ ብንችል ሁሉም ባልደረሻ አካላት ብረባረብ የተሻለ ውጤት እናመጣለን። እዚህ በፊት ሆስፒታል ሄዶ ህክምና የለም ከተባለ የግል ሄዶ ነው የሚታከመው። አሁን ግን ከፍዬ ለምንድን ነው ማልታከምል ባለቤት እየፈጠርን ነው ማለት ነው። ያን የሚመጥን ስራ ግን እየተሰራ አይደለም። ህዝቡን ባለቤት አድርገን ስናበቃ ያባልነት ምጣኔው 100% ካልደረሰ ያው መረዳዳት አብሮነት ይዘን የመጣነውን እሴት ይዞ መቀጠል ነው የማጠመው ዋንኛ አላማው። በእዳም ቢሆን መቀጠል አለበት ህዝባችን ጋር ጣጋብለን ውይይት ፈጥረን ህዝባችን እንድከፍል እናደርጋለን። የጂንካ ከተማ አስተዳደር ከንቲባ አቶ ጉራል ቅጅማል ከምክር ቤቱ አባላት የተነሱ ጥያቄዎችን በእቅድ አካቶ ምላሽ ለመስጠት ይሰራል ብለዋል። ምክር ቤቱ ግምገማ መሰረት እቅዳችን አሁን የካቲት ላይ ሪቫይዝ አድርገን የቀጣይ ወራት ላይ አሻሽለን መቀጠል አለብን ብየን የሚገምተው ህግ የማስከበሩን ስራ ጎን ለጎን ያስከደን ያለነው ምክር ቤቱም የተነሳለ እሱን የመፍታት ሌሎች የመልካም አስተዳደር ጥያቄዎች የማብራት የውሃ ካቀም ላይ ይሁን ከበጀት የሚጠይቁና ከሚመለከተው አካል ጋር በጋራ መፍታት ያለብን ጥያቄዎች አሉ። እሱን ህዝቡም ይጠይቃል እኛም በጋራ የራሳችን እርሾ ይዘን ከሌላ አካላት ጋር ከመንግስታዊ ሆነ ድርጅቶች ጋርም በጋራ ሆነን መስራት አለብን ብለን በስራ እየተከፋፈልን ያለነው። የጂንካ ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ ወይዘሮ ዘይነባ ሀሰን ምክር ቤቱ ለህዝቡ ለውጥ ተክቶ ይሰራል ብለዋል። ለህብረተሰቡ ተጠቃሚነት ኢኮኖሚ ማህበራዊና ሁሉ እንትናዊ ተጠቃሚነትን ማረጋገጥ ነው ዋናውም የምክር ቤቱ አላማና ቀጣይም ይሄ ተግባር እንዲቀጥል ባለው ሁኔታ ሊሰራ ይገባል በሚለው ሁላችንም የኛ ማቋም ነው። በጉባኤው የጂንካ ከተማ አስተዳደር መጀመሪያ ደረጃ ፍርድ ቤት የ2015 ዓ.ም ምረት የ6 ወራት አፈጻጸም ቀርቦ ውይይትና አስተያየት ተሰጥቶ መሻሻል ያለበትም እንዲታረም በምክር ቤቱ አባላት አጽንኦት ተሰጥቷል። በጉባኤው ማጠቃለያ ያስፈጻሚ መስሪያ ቤቶች ሹመት ቀርቦ ጸድቋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ተመስገን አበራ ነኝ ከጂንካ።